زفترات مصاف مراف 26 لاي كقطر عند جمرو انا بالو يغزابيرن قال قدمو بابرام زمن كدرسو رهاب ليلى بهاغرو لاي رهاب هنا الى بابرام زمن رهاب نبر معناتنو بيساقم زمن من متى رهاب متى دنگت انيا زي كتما يالن سوچ اندزي اينت رهاب لاناق انشلالن گن تاريخن ዝምብላቹ ስታጠኑ ረሃብ አንምድር ላይ መጣ ማለት ሰው እየተራመደ ነው ፍንግል የሚለው እየተራመደ ነው እንስሳ ይሞታል ሰው ይሞታል ዛፎች ይሞታሉ ግናቶ ረሃብ ቃላል ነገር አይደል ሀገር ነው የሚያጠፋ ረሃብ ሲመጣ የሆነ ቤት አይደለም የሚመጣ ሀገር ነው የሚራብ ሀገር ከተራበ ደሙ ያንተ ቤት ተለይቶ መጥባላበ ምንም ምክንያት የለም ምክንያቱም የመጣው ሀገራዊ ችግር ከሆነ ሀገራዊ ችግር ውስጥ አንተ አትርፍ የመጣው ሀገር የሚያጠፋ ከሆነ አንተ ሀገር ውስጥ ካለ ከጠፊዎቹ መካከል አንዱ አንተ ነህ ማለት ነው ስለዚህ በአብርሃም ዘመን የነበረ ረሃብ አይ ቲንክ እንደውም ይሄን ክፍል በደንብ አርጋችሁ ስታጠኑ የመጣው በይስሐቅ ዘመን የመጣው ረሃብ ደግሞ በጣም የከፋው ረሃብ ነው ከዛ ይቀጥልና ይስሐቅም የፍልስጤም ንጉስ አቤሜሌክ ወደሚኖርበት ወደ ጌራራ ሄደ በዚያም እግዚአብሔር ለይስሐቅ ተገልጦ እንዲህ አለው እኔ በመነግር ምድር ተቀመጥ እንጂ ወደ ግብጽ አትውረድ ለጥቂት ጊዜ እዚሁ ሀገር ተቀመጥ እኔ ካንተ ጋር እሆናለሁ እባርካለሁ ጊዜው ግን ምንድነው የረሃብ ሀገር ነው የተራበ ይስሐቅ የፍልስጤም ንጉስ ወደሚኖርበት ወደ አቤሜሌክ ሄደ እግዚአብሔር ተገለጠለት እግዚአብሔር ወደ ይስሐቅ ይዞ የመጣው ኢንስትራክሽን ጊዜው ረሃብ ነው ጊዜው ላይ ያልመጣው ችግር ነው ጊዜው ላይ የመጣው መከራ ነው ማንንም ጋር መፍትሄ የለም ድንገት ሊደረግም ይችላል ምንድነው ወደ ግብጽ መሄድ ነው የሚያዋጣው ምክንያቱም እዛ ነው የሚበላ ያለው ረሃቡን ማምለጥ ከፈለክ መሄድ ያለብህ ወደ ግብጽ ድንገት በዛ ዘመን የነበሩ ሰዎች እያደረጉ የነበረው እሱ ነው በያስባል ረሃቡን ፍራቻ ችግሩን ፍራቻ እንደማንኛውም ሰው እንደሚያደርገው የመጣውን ችግር የመጣውን መከራ የመጣውን ሀገራው የሆነ ፈተና ለማምለጥ ሰዎች የሚያደርጉት ነገር ነው ተከትሎ የሚያደርጉት ወንድሞቼና እህቶቼ አንዳንድ ጊዜ መንፈሳዊ ሰዎች ስንሆን አማኞች ስንሆን ለሚገጥመን ችግር ሰዋዊ የሆነ መፍትሄ መፈለግ ለሚገጥመን ፈተና ሰዋዊ የሆነ ርምጃ መራመድ ማንንም እንደሚያደርገው ማድረግ አንዳንዴ ወደ መፍትሄው አያደርሳችሁ በተለይ አንዳንድ በጣም ታፍ የሆኑ የእግዚአብሔርን ሁሉን ቻይነት የእግዚአብሔርን እጅ የምትለማመዱባቸው ሁኔታዎች ከሆኑ የእግዚአብሔር ልጅ እንዲገለጥ የእግዚአብሔር ሁሉን ቻይነት እንዲገለጥ ከሆነ የእግዚአብሔር ፈቃድ የገጠማችሁን ችግር በሰዋዊ መፍትሄ እንዳትተኩት ምክንያቱም በዛ ሁኔታ ውስጥ ተገልጦ ማየት ያለባችሁ መለማመድ ያለባችሁ የእግዚአብሔር ሁሉን ቻይነትና የእግዚአብሔር እጅ ስላለ እግዚአብሔር ሊያለማምዳችሁ የሚፈልገው ነገር ካለ ወዳጆች ለገጠማችሁ ችግር ሰዋዊ መፍትሄ አትስጡ ሁላችን ችግር ሲያጋጥመን በመድረስ ካለን ድረስ ችግር ስላለ መጀመሪያ የሚመጣልን ነገር አለ ከዛ ችግር ለማምለጥ መጀመሪያ ምንራመደው እርምጃ አለ አያችሁ እናስባለን ካልኩሌት እናደርጋለን እንንተና ይሄንን ነገር ያለፉት እንዴት ነው ብለን እንጠይቃለን መፍቴ ለመስጠት ብዙ አይነት ጥረቶችን እናረጋለን አማኞች ከሆንን ግን ወንድሞቼና አህቶቼ ጥሩ ነው እሱኛውን ነገር ነው ያልኩኝ አይደል ግን አንዳንድ በእግዚአብሔር ፕሮግራም የእግዚአብሔርን ሁሉን ቻይነት የእግዚአብሔርን አብሮነት የምትለማመዱበት የእግዚአብሔር እጅ የሚገለጥበት ሁኔታ ከሆነ ያንን ነገር በሰውኛ መፍቴ አታልፉት አስባችሁ ካልኩሌት አርጋችሁ አታልፉት በዛው ሁኔታ ውስጥ ሊገለጥ ያለው የእግዚአብሔርን እጅ ትጠብቃላችሁ እንጂ በዛው ሁኔታ ውስጥ ሊገለጥ ያለው የእግዚአብሔርን ሁሉን ቻይነት ትጠብቃላችሁ እንጂ ባላችሁበት ሁኔታ ሰዋዊ ችግር አያድናችሁ ረሃብ መጣ እግዚአብሔር ወደ ይስሐቅ መጣ ረሃብ ገጠመው እግዚአብሔር መጣ ሰው ወደ ግብጽ ሲወርድ እግዚአብሔር ለይስሐቅ ተገለጠለት ይስሐቅ አቤት ወደ ግብጽ እንዳትወርድ እንዴ ለምን እኔ በምል ምድር ተቀመጥ ለምን እኔ ባርካለሁ አንዳንድ በገጠሟችሁ ሁኔታዎች እግዚአብሔር እኔነቱን ይገልጥበታል ይወላችሁ የእግዚአብሔር ሁሉን ቻይነት የእግዚአብሔር እጅ የእግዚአብሔር እኔ የሚለው ማንነቱ የሚገለጥበት አንዳንድ ሁኔታ አለ ወንድሞቼና እህቶቼ በሚቀጥሉ ቀናት የእግዚአብሔርን እጅ ትለማመዳላችሁ የገጠማችሁን ነገር በሆነ ነገር ለማምለጥ ሞክራችሁ ያጣታችሁ ሰዎች ካላችሁ የምስራች አንዳንድ ነገር ውስጥ የሚገለጠው የሰዩ እጅ ሳይሆን የእግዚአብሔር እጅ ነው ብዙ ጊዜ የሆነ ነገር ሲገጥመን አይመጣልንም እግዚአብሔር ታቃላችሁ አይደል አይመጣልንም ቆይቶ ሲያልቅልን ነው የሚመጣል በጸሎት ምን ሞክረው ቸርቻም ተተምን ሞክረው ሲያልቅ ያበቃለት እንትን ሞክረው አልሆነም እስቲ ደሞ ባላችሁት ጉዳይ እሱ ቸር አይደል ደሞ መጡብኝ አይልም እኮ ሁሉን የተሸከመ አምላክ ችግራችሁን አይቶታል
እንዴ ይስሐቅን ምን ነው ለይቶ ሁሉ ወደ ግብጽ ሲሸሽ ራብ ያለበት ሰፈር መጥቶ አንተ እንዳትሄዳለህ አረ ሁሉ እየደረ አንተ ግን እንዳትሄድ ሚስት ልጆች አሉ እንዳትሄድ ችግር ውስጥ እንዳትሄድ ይላል አረ ላምልጥ እንዳትሄድ እዛ ውስጥ ምን ታረግልኝ እኔ ካንተ ጋር ሆናል ለካ ችግር ሲደመር እግዚአብሔር مفتيه هاي مثلا ما شجر إياله سيدمر إجزيابير شجر إياله يجزيابير إجكال شجر إياله يجزيابير عبرونت كال شجر سيدمر إجزيابير كليونال مفتيه الله كن يالكوا شجروست أني الله ولا نكال اللين يالكوا نجروست عينا كلامكوا الله بلو إزاو شجروست إياله ولون شيء نتون إزاو شجر لا عسايتو عند ليساق كتلو من دونا تكالا جوار أبار ركالو كالا بوارا كتلو سينكر مسا يساق أم بزاو مدير زرن زرين من تبكون ميزارو انت ابدت عدل انده هي ابا ابا يساق انكو ابدت نمي بالو مفت يكزي عبير مفتيه اكو انت انده تنو مفتيه ميهون رهاب عالله رهاب عالله مالتو كو درق نو مالتو مريتو كو تسانت عدقو شكرو عالله شكرو عالله يالله يكزي عبير انه يالله عالله لكا نگريو اندي بكل مياس فلقو واس ايو نكزي عبير مكنياتو مي فلقو هل نو عدل رهاب نو يساق زري زرع إهل لما عند لما أجد لك على ما أجد من أسفل لقو واحد اللهم لما أجد من أسفل لقو أجزاير لازم أشجرو يا الله سيدم أجزاير كليون المفتي زاري ما تابع أشجرو تشولا أجزاير أبرونت شلون شيننا تنا إيش وندمو شيء ناتو شيء يقلت الله شوار لازم باولوس بعد تمو أشجر إيه نعكر كان إندير سوست جزيس الله قال دكامنو ميلو من دون على برا رالل بتشجر باولوس يتشجر بس بودين يس عليهم كان سوست جزيء نكال اللي يبلونه أجزاير من دارو تقال على نكال اللي هم ماله إن سجعي بقال شجرو يالا سجعي إنسات الله لكا شجر سيدم من أجزاير يقول يجزا ينبرون شجر أجزاير يقلب بترنا جزيا رجع عندنا ما فرت تار اللهم مفتي إنك لا تما سرر تار اللهم مفتي وداج ما فلق تار اللهم مفتي خشجرو متو تعبتر يهونا نكر ما فلق مفت عندنا عدل أتفلقوا على الكل عندنا دين إندمن فساوي سو direction تكابل يمن فسك دوسن مريت تكابل ليساك أمر تعلت من مسألة شو مريت عندت هيد يميل مريت النسو يهدونه النسو يهدو عندت هيد أنا بمل مدر تكامت يجزيابير عندت هيد بركة نو أنت يجزيابير كوي بركة نو أرى يقدمو ينو كوي كارا لبارك نو مالت أرى يجزيابير مسكرينو يهونا مفتيه يمتان يرلو عندت هيد يجزيابير عندت هيد عندنا بركة يهونا أرى يروت ونو أنت تكامت خاله بكا تكامت مزاف سين نقدر تبيته سايس مرافر باله يجزيابيرن بمت تمامين يميت أبابك وهلو እግዚአብሔርን ያመኑ የሚጠብቁ ሁሉ እናንተና ለመፍቴ ሲጨረጨሩ እነሱ እግዚአብሔርን ተበቃ ቆጭ ተመጣለ እናንተና ያመለጡ ነው አንተ ቆጭ ይወለ መጠበቅ መቀመጥ ነው ታቃለ አይደል ጠብቀኝ ከተባልክ ጠብቀኝ ምንድነው ጠብቀኝ ነው ቆጭ ምንም ሳልሰራ አዎ ጠብቀኝ ቆጭ ምንም ሳላረግ አዎ ጠብቀኝ ቆጭ እግዚአብሔርን በመተማመን የሚጠባበቁ ማንን እግዚአብሔርን ምን በመተማመን ምን የሚሉ የሚጠባበቁ ይልና ቀጥሎ ምን ታካለ ኃይላቸው ያድሳሉ እንደ ንስር በክርፍ ይወጣሉ አይደክሙም ይሮጣሉ ይላል ለካ እግዚአብሔርን ቁጭ ብሎ መጠበቅ መሮጥ ነው አንድ አንድ አማኝ አለ እናንተና ሲሯሯጡ ማይሯሯጥ እናንተና በቴክኒክ በታክቲክ በትና ምናም ሲሄዱ ዱክ አምናለሁ አረ መፍቴ ፈልግ አምናለሁ አረ ሩጥ አምናለሁ እናትራ ያርጣ እኔ አምናለሁ አደውልም አልደውልም አትሮጥም አሮጥም ምን ያረክ ነው እየተጠብቁ ይሳቀን እንዳትሄዳለሁ ለምን እኔ ካንተ ጋር እንደሆነ ተፈልጋለህ አረ ስትሄድ አይደለም አብሬ መሆነው ስትቀመጥ ነው መቼም እግዚአብሔር ወደ ግብጽ እንዳትወርድ ያለው ይሳቅ ወደ ግብጽ የሞረድ ፕሮግራም ስላለው መሰለኝ ወደ ግብጽ የሞረድ ፕሮግራም ያለውን ሰውዬ መጣና ከሄድ ካብር ያለ ይደማል ባጀው እግዚአብሔር ሂድ ካለ ኃላፊነት ይወስዳል ኢየሱስ ተሻገሩ ካለ እስቲ ካለ ብሉ ከኔ ጋር ካለ ተሻገር ማዕበል ተነሳ ለሊት ነው አይመጭም ካለ ሂድ ቁጭ በል ካለ ቁጭ በል ጠብቀኝ ካለ ጠብቅ እግዚአብሔርን መጠበቅ ትርፍ ነው ይሳቅን ይሄን ኢንስትራክሽን ይሰጣው እንዳትሄድ ቁጭ በል እኔ ካንተ ጋር ሆናለሁ እባርካለሁ ቀጥሎ ምን ሆነ ካልከኝ ይሳቅም ዘርን ዘር የት ተቀመጥ በተባለበት ብድ በዛው አመት አመቱ ሳይልቅ ረሃብ ነው መሬት አታበቅልም በተባለችበት በዛጩ ብድ ሰው አይበቅልልኝም ብሎ ወደ ግብጽ በወረደበት ሸሽቶ በሄደበት ምድር መጻፍ ሲናገር በዛው አመት ይሳቅም መቶ ጥፍ አጨደ ይላል እንዶም የፍልስጤማውያን ሰዎች ቀኑበት ይላል እግዚአብሔር ይሳቅን باركه ونموچه بركت يالو اغزيابيرن
መስማት ውስጥ እግዚአብሔርን መስማት ውስጥ ኢንስትራክሽን መቀበል ውስጥ መንፈስ ቅዱስን መስማት ውስጥ ብቻ እንዲባርከ አትሂድ ካለ ችግር ውስጥ ሆነ እንዳትሂድ ችግር ውስጥ ሆነ ምክንያቱም መሄድ አይደለም መፍትሄው እግዚአብሔርን ያመኑ መጠበቅ ነው መፍትሄው ሊያስሩል ሊያስቀድም ሲፈልቅ ቁጭ በል ይላል ለካ ቁጭ ብሎ መቅደም ይቻላል ወይ አንተ ለካ ቁጭ ብሎ መቅደም ይቻላል እናንተና የሮጡ ቁጭ አንድ ጊዜ ጥንቻልና ኤሊ ውድድር እንወዳደር ተባሉ ይታይ ጥንቻልና ኤሊ የሩጫ ውድድር ተጀመረ ጥንቻሎየ ለጥ ብለ ሄደች ዞር ስትል ኤሊ የለች ኡይ አሁን ኤሊ እስከተመጣ ድረስ አባረፈ ብየ ለተበቃታለች ጥንቻል ዶቃለች ከዛ በተቀመጠችበት እንግልፋን ወሰዳት ወጣ ይዟት ሄደ እንግልፍ ከዛ ያ ኤሊ ርምጃ የታወቀ ነው ደረሰች ተኝታለች ጥላት ሄደች ስትናቃ ኤሊ ሩጫ ጨረሳ ሪባን በጥሳለች ሮጣ ስደርስ ኤሊ ለሲ ነው አየ ሩጫ ለፈጣኖች አይደለም እግዚአብሔር ነው እድልና ጊዜ የሚያገናኘው ይወል ፐዝሉን የሚገጥመን ለእግዚአብሔር ነው እድል ስላለ አቅም ስላለ እንዳይመስል ብርቶች ይደክማሉ ይላል ኢሳይያስ ምዕራፍ 40 ላይ ብላቴኖች ይደክማሉ ወጣት የሆኑ ያንግ የሆኑ ይታክታሉ እነማን ነው ማይታክቱት እነማን ነው የሚሮጡት እነማን ነው ከፍ የሚሉት እነማን ነው የሚባረኩት እግዚአብሔርን ያመኑ የሚጠብቁ ብቻ ምን ትላለ የሚሉ ልውጣ ወይ የሚሉ ልቀመጥ ወይ የሚሉ ኢንስትራክሽን የሚሰሙ እነሱ ሩጫ ለፈጣናል እንዳይመስል በኮኔክሽን እንዳይመስል ችግር ውስጥ ተቀመጥ ካለ ሊባርክ እኔ ካንተ ጋር ሆናለሁ በቂ ነው ዛሬ መልእክቴ ይሄ ነው በላቸው ያለኝ እንደዚህ እኔ ከእናንተ ጋር ሆናለሁ ዮሴፍም ወደ እስር ቤት ወረደ ይለንና መጽሐፍ ሲናገር እግዚአብሔርም ከዮሴፍ ጋር ነበረ ይለናል አለቀ ታሪክ ተለወጠ ለካ ቁም ነገሩ የተናጋሪው አብሮ መኖር ነው ቀን ይክፋባችሁ ሁኔታ ይክፋባችሁ ሰው ይክፋባችሁ የታመናችሁት ነገር ምንም ነገር ይጥፋ እመኑኝ የተናገራችሁ አምላክ በተናገራችሁ ቦታ ላይ አብሯችሁ ካለ የእርሱ መኖር ብቻውን ያለ ምንም ተጨማሪ የእግዚአብሔር መኖር የእግዚአብሔር መስማት የሱ ኢንስትራክሽን እግዚአብሔር የሚሰጣችሁ ነገር እሱ ብቻውን ይቻላል በረከት ማለት እኔ ቴኬር አረጋዋለሁ ተኛ ካለ እመኔ ቆመ እንዳታደር ተኛ ያንተ መገሰጽ እንዳይመስል ለውጥ የሚያመጣው ራባባባባባባባባባ ያልክ እንቅልፍ አጥታ ተኛ ካለ የሚጠብቅኝ ነው የተኛ እኔ ማርፌ እስኪ ለተኛ ወለለት እንዶም አላርም ተሞልተተኛ ክፉ እንቅልፍ ነው የሚወስድ እግዚአብሔር ምን እንደሚላካለ በኔ ተማምኗል ይሄ ልጅ ይላል ለካ ማመን መጮን ነው ብዙ አምናለሁ ጌታ ሆይ አምናለሁ ማለት አይደለም አማመን መተኛ ማመን መሳቀ ነው ማመን ማመስገን ነው ማመን መሰመር ነው ቀይር እንጂ አንዳንዴ አንተ ትትወራጫትድር ከሰማ አሻግራለሁ ካለ አብሬ ነኝ ካለ አባርካለሁ ካለ አጠገብ ነኝ ካለ ምንም እንዳትፈራ የእግዚአብሔር አብሮነት የሱ የሰጠኝ ኢንስትራክሽን እሱ ያለ ነገር ለይሳቅ እኔ አብሬ ሆናለሁ አባርካለሁ ያለ እግዚአብሔር ላንተም ከነገረ ተረጋጋ ምን ይዞ ነው እንደዚህ አረጋጋው ይባልስ ምን ሆነ ሰው ሲሯ አይሯሯጥ እሱ እግዚአብሔርን ይጠብቃል ክብር ለአምላካችን ለእግዚአብሔር ይሁን